የተከበራችሁ የጉባኤ ተሳታፊዎች እንደ ኢትዮጵያ ላለችና ፈርጀ ብዙ ብዝሃነትን ለተላበሰች ሀገር ፌደራሊዝም የተሻለ የአስተዳደር ስርዓት ነው። የፌደራል መንግስት አወቃቀሩ ደግሞ የሀገሪቱን ታሪካዊና ነባራዊ ሁኔታ ግምት ውስጥ ያስገባ መሆን ይኖርበታል። ክልላዊ አስተዳደርን ከብሔር ማንነት ጋር ሳናምታታ ማስተናገድ ከቻል እንደኛ ሀገር ላለ ነባራዊ ሁኔታ ፌደራሊዝም ተመራጭ የአስተዳደር ስርዓት መሆኑ አያጠያይቅም። ነገር ግን ክልላዊ አስተዳደሮች በክልላቸው የሚኖሩትን ሁሉንም ግለሰቦችና ህዝቦች በእኩልነት የሚያስተዳድሩ መሆናቸውን ለአፍታም ቢሆን መዘንጋት የለባቸውም። ይህ ሲሆን ዜጎች በየትኛውም የሀገራችን ክፍል ያለ ስጋት ተንቀሳቅሰው መስራትና ሀብት ማፍራት የሚያስችላቸውን ትምምን ስለሚያገኙ አብሮነታችን ይበልጥ እየጠነከረ የምናስባትን ጠንካራ ሀገር መስራት እንችላለን። በኢትዮጵያ የፖለቲካ ትርክት ውስጥ የብሔር ማንነትና ኢትዮጵያዊ ማንነት እስካሁን ድረስ ሚዛን ጠብቀው መሄድ አልቻሉም። ሁለቱም ማንነቶች እንደሚተባበሩ ማንነቶች ሳይሆን እንደሚተካኩ ማንነቶች የማየት ዝንባሌ ተፈጥሮ ቆይቷል። በቀጣይ ግን እነዚህን ሁለት ማንነቶች ሚዛን አስጠብቀን ለማስቀጠል የህዝብ ለህዝብ መድረኮች፣ የባህል ትውውቆችና ሌሎች ህብረ ብሔራዊነት ኢትዮጵያን የሚያሳዩ እሴቶችን ከፍ ከፍ ለማድረግ ርብርብ መደረግ ይኖርበታል። በዋናነት ፉክክራችን ከዓለም ጋር እንጂ እርስ በርሳችን ሊሆን አይገባም። ከዓለምም ጋር ስንፎካከር በመጠፋፋት መንፈስ ሳይሆን ለሁላችንም የምትሆን የተሻለች ዓለምን በመገንባት በቀና መንፈስ ላይ መሆን ይኖርበታል። እርስ በርስ ግን ከመደመር የተሻለ አማራጭ የለንም። መደመር ሁሉም የየራሱን ጥንካሬ ይዞ ከሌሎች ጥንካሬ ጋር በማዋሃድ የበለጠ ጠንካራ ህዝብና ሀገር የመፍጠር ሁነኛ አቅጣጫና መንገድም ነው። ማንኛችንም ብንሆን በተናጠል ከሁላችን በላይ ልንሆን አንችልም። ሁላ መንስኤ ብቻ ሳይሆን ማስተካከያ መፍትሄውም በብዙ ገጽታው ከተላበስነው ወቅታዊ የሞራልና የግብረገብነት ደረጃ ጋር የተሰናሰለ ነው። ዝርፊያና ሌብነት፣ ጥላቻና ቂመኝነት፣ ዘረኝነትና ስግብግብነት ምንጫቸው የሞራል እና የግብረገብ ደረጃ መስቀጥ መሆኑ አያጠያይቅም። የሥራ ፍቅርን፣ የሰው ክብርነትን፣ ፍትህን፣ ዴሞክራሲያዊ አመለካከትን፣ የሐሳብ ልዕልናን እንዲሁም ሰላምና እኩልነትን የማስረጽ የማረጋገጥ ሂደት በሞራልና በግብረገብ ደረጃው በወደቀ ማህበረሰብ ውስጥ የሚታሰብ አይደለም። ዘሩ ምንም ያህል ምርጥ ቢሆን መሬቱ የማያበቅለው ከሆነ ዋጋ የለውም እንደሚባለው፣ በይቅርታና በእርቀ ሰላም በፍቅርና በመደመር መሻገር የምንሻ ከሆነ አስቀድመን የህሊናና የሞራል ተሐድሶን እንደ ግለሰብ እንደ ማህበረሰብና ህብረተሰብ የማረጋገጥ ኃላፊነታችንን በሚገባ መወጣት ይኖርብናል። የምንናፍቃት ሀገር የዚህ ስኬታችን ውጤት እንደሆነችም ማስተዋል ይገባል። በመሆኑም መሪዎች፣ አስተማሪዎች፣ የእምነት አባቶች፣ የሀገር ሽማግሌዎች፣ ወላጆች፣ ታዋቂ ሰዎች፣ ፖለቲከኞችና የጎሳ መሪዎች ሁሉ በንጹህ ህሊና፣ በሞራል ልዕልና፣ በስነ ምግባር፣ በሀገር በወገን ፍቅርና በአገልጋይነት ስሜት በቃልና በግብር ምሳሌዎች ሆነን ህዝባችንን ከጥፋት መታደግ ይኖርብናል። መልካም በመልካም አስተዳደር መስክ የቆልነልነውን ችግር ተራራ
ደፍረn ልናየው ይገባል ችግሩን የመልካም አስተዳደር ችግር ይያል ማሽሞርሞኑ ከችግራችን አያወጣንም ችግሩ መልካም አስተዳደር ከማስፈን በላይ በመሆኑ የመጥፎ አስተዳደር መስፈን ብለን በግልጽ ስሙ ጠርተነው የማይታለፍ ቀይ መስመራችንን ማስመር ይተበቀብናል ዜጎች መታወቂያ ለማውጣት ህክምና ለማግኘት መሰረታዊ የኑሮ ግብዓቶች በገዛ ገንዘባቸው ለመሸመት የሚያዩትን እንግልት የመልካም አስተዳደር ችግር ብሎ ማለሳለስ ችግሩን ማሳነስ ይሆናል የመጥፎ አስተዳደር መስፈንን ተተግኖ የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሰብነት በሚል ገራገር የዳቦ ስሞች ማንቆለጳጳሱን ትተን ሀገር የሰረቀን ሌባ ሌባ የምንልበት ሞራል በቁርጠኝነት መገንባት አለብን በመጨረሻም ጉባኤው ከላይ ከተመለከቱት አንኳር የድርጅታችንና የህዝባችን መሰረታዊ ጉዳዮች በመነሳት ባለፉት ወራት በማህበራዊ በፖለቲካዊም ሆነ በዲፕሎማሲያዊ መስኮች ያገኘናቸው እንድሎች በማስቀጠል በኢኮኖሚው ዘርፍ ላይ ይበልጥ በማተኮር የሥራ አጥነትን መቀነስ የማምረት አቅምን ማሳደግ የዜጎች የኑሮ ደረጃን ማሻሻልና የህግ የበላይነትን ማረጋገጥ ላይ ትኩረት ሰጥቶ የሚመክር ሲሆን በተለይ ሀገራዊ ሰላምና እድገት ተሳስረው የሚረጋገጡበትን አቅጣጫ በግልጽ በማስቀመጥ እንደሚጠናቀቅ ያለኝን መልካም ምኞት እየገለጽኩ ለጉባኤው መሳካት ከፍተኛ አስተዋጽኦ ያበረከቱትን አካላት በተለይም ደህዴንና ያዋሳ ከተማ ህዝቦች በሙሉ ልብ እያመሰግኩ